በ1840 አካባቢ ነው አድሮልፍ ሳክስ ይባላል ሳክስፎን ለመጀመሪያ ጊዜ የሰራው ቤልጂየም ያሚ ነው ቤልጂየም ተወለደ ፓሪስ ነው ሂውቱ ያለፈው ማለት ነው እንግዲህ ሳክስፎንም እንደምታውቀው በስሙ ነው እየጠራ ያለው እና እሱን ነገር ሳስብ በጣም የገረመኝ ነገር አንድ ነገር አለ አንድ የሙዚቃ መሳሪያ አንድ ግለሰብ አምሮ ውስጥ ይጸነስና ተወልዶ ዓለም አቀፍ ደረጃ ላይ እየተስፋፍቶ ተመለከተዋልና ይሄን ሳስብ ወደኛ ደሞ ሀገር መጣውኝ እና ዋሽንግተን አሉ ነግራ እንደ ዙምባራ አሉ ይትንፋሽ መሳሪያዎች በጣም ብዙ አሉ የምት መሳሪያዎች አሉና እነሱም ተስፋ አላቸው የፈጠራቸው በዚህ ጊዜ ገሌ ነው ብለን ባን ቆጥረው መናገር ባይቻልም ባይቻልም ነገር ግን ካሳደግናቸው ከፍ ብለው ወደ ዓለም አቀፍ መድረክ የማይደርሱበት ምክንያት የለም ለካ አንድ ላይ ያደረገኝ ነው አንተስ ጋብስ ለሳክስፎን የተወሰነ ነገር ሳይ የተገነዘብኩት ነገር ከሀገር ውስጥ የትንፋሽ መሳሪያዎች የምትጫወቱ አለ? ሌላ ከዚህ ከሳክስፎን በተጨማሪ የለም። አንድ ሳክስፎን አንድ የትንፋሽ መሳሪያ የሚጫወት ሰው ሌሎችን የትንፋሽ መሳሪያዎች ለመጫወት ፍሉት መጫወት ይችላል። ትራምፔት መጫወት የሚችሉ ሰዎች አሉ። እንጂ ሌላ ሳክስፎን ነው። ቴነርም አልቶም አለ ባሪቶን አለ ወደ 4 አይነት ወደ 9 አይነት ሳክስፎን አይነቶች አሉ። ግን ብዙ ጊዜ የምናያቸው ስቴጅ ላይ soprano sax tenor sax alto sax baritone sax እነዚህ ነው በብዛት የምናየው አሁን የውታደራይ ማርሾች ላይ ያለው ሲትልቁ ምንድ ሱዛፎን ነው የሚባለው ሱዛፎን ያ እሱ አለ እሱ የእንትን ዘር ነው አይመስለኛል የትራምፔት ዘር ነው የትራምፔት ዘር እንደዛ ነው የባሪቶን ከፍ ምንድነው ትሮምቦል ከፍ ብሎ ያደገ ሲመጣ አፉ ራሱ እንደዛ ነው ይመስለውና የሱ የነሱ ዘር ነው እሱ ከባድ የሚያደርገው ምንድነው የሳክስፎን አጫውት ዘርሽ ትንፋሽ ማንንም ሰው መጣው መንፋት ይችላል እኔ ባንድ ኦፍ ትራምፔት ለመጫወት ብድጋራኩኝና ስቲልም ፋውብዬ ገጠምኩት አፌ ላይ ግን ትንፋሽ ስላልካ አይደለም ድምጽ የሚወጣ ስላልካ አይደለም እንትን አለው አወጣጥ አለው ትራምፔት ተጫው አይ ቲንክ እኔ ትራምፔት ትንሽ ፖዚሽኑን ምናምኑ ሞክሬ ያለውና ግን ከንፈርን እንዴት ማጥበብ እንዳለብት ትንፋሽ ስታወጣ አለው ዘዴ አለው እሱ ብቻ በፍሉት ራስ ውስጥ ተጫውት በጣም ዘዴ ይፈልጋል እንጂ ትንፋያውን ዝም ብለህ ትንፋይ ብለህ ብላምን ካልከም አይ እኔ ደዛ ነበር ማስበው ግን አስቼ ከመከርኩት በኋላ አይ አይደለም ሳክስፎን ራሱ በቃ እንዴት መያዝ እንዳለብ በደንብ ጠበቅ አርገ አየር መጥረ ነው የምትልከው ዝም ብለህ ካልከው ዝም ብለህ አየሩ ይሄዳል ወዲውስ ይገጥበ ወዲውስ ይሄዳል ግን ድምጽ አይሰጥህም ፈልገውን ድምጽ አይሰጥህም ከማን ጋር ተጫውታል የሚለውን ጥያቄ ላንተ ለመስጠት ትንሽ ይከብዳል because ምክንያቱም ከብዙ ሙዚቀኞች ጋር ተጫውታል አዎ በጣም ብዙ ሙዚቀኞች አዎ ልብ ውስጥ የቀረ ግን የተወሰኑ ሙዚቀኞች ይኖራሉ ብዬ አስባለሁ ኦኬ ሙዚቃ የሳክስፎንን በመጫወቴ እና እገሌን በማጀቤ ተመስገን ያልክበት እና ሙያን እጅግ በጣም ያከበርክበት ይወደክበት አጋጣሚ አሪፍ ጥያቄ ነው መቼ መሰለህ በጣም ደስ ያለኝ መጀመሪያ ነው እዚህ ሀገር ስመጣ ያኔ በነገራችን ላይ ጻናት አንባ ልጅ ነኝ እሺ ጻናት አንባ ነው ያደኩት እዚህ ሀገር ስመጣ እንትን ክራውን ሆቴል ሰራ ነበር የሆነ ወቅት ላይና ጥላሁንን ባይነ አይቼው አላቅም ያው ልጅዎንን በእንትን ብቻ ነው በቴሌቪዥን ነውና ልጁ ታገባ ነበር አጋጣሚ የጥላሁን ልጅ ታገባ ነበርና ሰርጉ እንትን ነው ክራውን ሆቴል ነው ክራውን ያኔ እንትን ነበር ዝነኛ ነበር ቡናም ያፈሰው ሆቴል ምናምን እየተባለ እና ያኔ ነው ለመጀመሪያ ጊዜ ከትልልቅ ዘፋኞች አዎ ጀበናው ያው ለልጁ ሰርግ ስለሆነ ጥላሁን መስፈኑ አይቀርምና ለጥላሁንን አጀብኩት ያንቀል ከኋላ ሆኜ በጣም ገርሞኛልና ጸጋይ ሸቱ ነበር አስተዋውሳለሁና አሁን ጥላሁን ይመጣል ጥላሁን ነው መታጅቡት እንዳትደናገጡ ረጋ ብላችሁ ስሩ ምናምን አለ ስለ አስተዋውሳለሁ ከዛ በኋላ ብዙ አልበሞች ላይ ተሳትፌያለሁ ብዙ ደስ የሚሉኝ ማደንቃቸው ዘፋኞች ለኔ የመጀመሪያ አስቴረን በጣም አደንቃለሁ እሷ ላይ አልበም በመስራቴ በጣም ደስ ይለኛል በመድረክም አብረን ተጫውተናል የዛሬ 4 አመት 5 አመት በፊት በከኛ ባንድ ጋር ነበር ቱር የምታረገውና ከሷ ጋር ተጫውቻለ ደስ ይለኛል ብዙ ዘፋኞች
ተመልካቾችም እንግዲህ በእያሉበት በጣም ዘና እንዳደረካቸው ተስፋ አድርጋለሁ። አንስቲል ጫውቶ እንደምና ቴን ነገር ዝም ብዬ ሳሰው ሳክስፎን የምትወድ ይመስለኛል። በጣም እንትና አይደለም ያደምቃል ገብቷል። በፊት የሙዚቃ ቅንብሮች ላይ እንዳልኩ ፖሊስ ኦርኬስትራ ምድር ጦር አካባቢ ላይ እነሳሌ ደጋጎ ያቀናብሯቸው የነበሩ ሙዚቃ ሲጀምር ራሱ ኮንትና ድባቡ ነው እንዳው ምንም ብሎይንግ የሌለው ሙዚቃ የለም። የድሮ ሜሎዲክ ነው በጣም አለ። አዎ ሜሎዲክ እንዳለ በብሎይንግ ነው የሚጀምረው። ዛሬ እኮ በሪትምና በጊታር ብቻ ሙዚቃ መስራት ይችላል። አዎ ያኔ ግን አብዛኛው ነገር ብሎይንግ ያለው ነው ብዙ ዘፈኖቹ። አዎ በትራምፔት አለ ሳክስፎን አለ። አሁን የሂሩት ላይ አይቶ ከሆነ ይሄ እንደገበት ይዋ ሲጀምር አሳይተ ሰምቷል። አዎ ባራ ባራራ ኦርኬስትራ ራሱ ማርቲንግ ላይ ልጅ እያለ እንቀጠል ነበረ። በቃ ይሄ የሙዚቃ የትንፋሽ መሳሪያዎች የሆነ አትሞስፌሩን ይመስለኛል። ማርሽ ባንድ ብዙ ጊዜ ተከትል ይሄዳል ረጅም መንገድ ምናምን ሲሰሩ እዚህ ጣሊያን ሰፈር ከፈሉ የስለሆንኩኝ በዚሁ እንወርዳለን። በቃ እየተከተልን ሄደው በጣም ከሚወድ ሰው ብዙ ጊዜ ከዛ ነው የሚጀምረው እኮ። በተለይ እዚህ እኔ እዚህ ስላላደግኩ ነው ስላልተወለድኩ ነው እንጂ ብዙ ጊዜ ሲነግሩኝ በቃ ማርሽ ባንድ ባዩ ቁጥር በጣም እየተከተሉ ረጅም መንገድ ይሄዱ ነበር። በጣም አሁን በሲምፎኒ ደረጃ እኮ ማርሽ ባንድ ላይ ነው ሙሉ ነገር ልታይ የምትችለው። ልክ ብሔራዊ ቲያትር አካባቢ ማለት ነው። መጠናከር መቻል አለበት ሳክስፎን። የበለጠ እንግዲህ ቫልዩ ከፍ ማለት መቻል አለበት። እንደውም ኪቤዝ ላይ ገብተን ሪትም መደርደር ስለቻለን ብቻ ሙዚቃ ሰራ ማለት አይደለም። የኢትዮጵያ ሙዚቃ ማሳደግ ማለት እንችላለን። እውነት ነው። በዛ መልኩ ማለት አንድ በሪትም ቤዝድ የሆኑ ሙዚቃዎችን መስራት ብቻ ሳይሆን ኦርኬስትሪክ ማድረግም አንድ ትልቅ አስተዋጽኦ አለው ተስፋ አድርጋለሁ። አምቁልኝ ላይ በብዛት ሳክስፎንን እንመለከታለን። ምንድን ነው አስተያየት ስለዛ? መሆን አለበት የለበትም ከሚለው መነሳት ይችላል። መሆን አለበት የለበትም እንኳን ማለት ይከብዳል። ግን እሺ እና እንዴ ኢንስትሩመንቱ በጣም አሪፍ ነው ወይ እኛ ወይ ስላረከስ ነው ሊሆን በደንብ ስላልተጠቀምንበት ነው እንጂ ሳክስፎን በጣም በክብር ስቴጅ ላይ ምናምን የምትጫወትበት ነው። እንደዛ ባይሆን ይመረጣል። ግን አንዳንድ ጊዜ የህይወት ጉዳይ ሆነና ሰዎች እዛ ውስጥ ይገባሉ። ምንም ማለት አይቻልም። እንደው የሙዚቃ መሳሪያውን ክብር በጥበቀ ደረጃ ቢሆን በጣም የተሻለ ነው። በጣም ቆንጆ። በአጠቃላይ እስቲ ወደ መጨረሻው የፕሮግራማችን ምዕራፍ እየሄድን ነው። ምን ማለት ትፈልጋለህ? መናገር የምትፈልገው ነገር ካለ ማመስገን የምትፈልገው አካል ካለ ስለ ፕሮግራማችንም አስተያየቶች የምሰጠን ከሆነ የመጨረሻ ስለጋበዛችሁኝ በመጀመሪያ በጣም አመሰግናለሁ። ያው እንዳየሁት ደግሞ በጣም ደስ ይላል ሙዚቀኞችም ምናምን የሚያበረታታ መሆኑ በጣም ደስ የሚያሰኝ ፕሮግራም ነው። አሪፍ ነው። አድናቆቴን ለዚህ ልገልጽ ፈልጋለሁ። በሌላ በኩል ለባለቤቴ ትልቅ ምስጋና ማቅረብ ፈልጋለሁ። ያው አበረታች ወይዘሮ ሙና ካሚል ትባላለች። የሶስት ልጆች የልጆቼ እናት የቅዱስ ክርስቲያን እና የብሩክ እሷን ማመስገን ፈልጋለሁ። ያው
ያለ ሴቶች እኛ የትም አንደርስም የትም አንደርስም እነሱ በእነሱ ምክንያት ነው እዚህ ደረጃ ያደረስነው ለአድናቂዎቼ በጣም ለሚያደንቁኝ ለሚያደምጡኝ ልብ ሰጥተው ለሚሰሙኝ በጣም አመሰግናለሁ አመስግነን ፈልጋለሁ እሺ እኛም እዚህ ስቱዲዮ ድረስ መጣ እንግዲህ ስለሙያ በሙያም ላይ ተንተርሶ በተደረገው ድርድር ላይ ስለሰጠን አስተያየት እጅግ በጣም እናመሰግናለን በጣም አመሰግናለሁ ስለጋበዛችሁኝ ቴንክ ዩ በጣም